ሰላም ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ የዲኤስ ነርሲንግ ኤግዛም ኤክሰርሳይዝ ሴንተር ቲዩብ ተከታታዮች በሙሉ እንዴት ናችሁ እንደምን አላችሁ በያላችሁበት ሰላማችሁ ተትረፍርፎ ብዝት በልልኝ ያልኩ ዛሬ ዲኤስ ነርሲንግ ሞር ስፔሲፊክ ሰብ ካታጎሪ ኦፍ the exam in nursing child health ይጀላችሁ መጥቻለሁ ማለት ነው። ስለዚህ ባለፈው medical surgical እንደዚሁ more specific sub category of the exam in nursing ይጀላችሁ መጥቼ ነበር። ከዛም በመቀጠል maternal health nursing ወይም ደግሞ obstetrics and gynecology ይጀላችሁ እንደመጣው ይታወቃል። ዛሬ child health nursing ደግሞ አንድ በአንድ እና ያለን ማለት ነው። ስለዚህ ማስታወሻና አስክብርቶ ከናንተ መለየት የለበትም ማለት ነው። ምክንያቱም ይሄንን ክላስ ልክ እንደጨረሳችሁ ከዚህ ቪዲዮ ምንድነው የተማርኩት ምንድነው ያወቅኩት የሚለው ነገር ራሳችሁን መጨረሻ ላይ የምትጠይቁበት ይሆናል ማለት ነው። ስለዚህ ሁሌም እንደምንለው ለቻናላችን አዲስ ለሆናችሁ ሰብስክራይብ ላይክ comment and share madragachun atirsu okay child health nursing lai weim demo pediatrics lai mindinaw nya manbab yallebn mindinacho contentochu selezi bemin melku no la exam mezegajet yallebn weim demo and tsan lijin min minin yawokku no treat madreg mechal yallebn yemilawun and bandijelachu metchallaw malatno so grows development and malnutrition fedi lai mindinacho endet no meleyacho growth malet min maletno development malet min maletno enezin iyandandachon mawok inorbnal maletno huletenya malnutrition mindinno wasting mindinno stunting mindinno chronic malnutrition acute malnutrition severe acute malnutrition emillacho like weight for hate yemnilacho weight for age yemnilacho mindinacho enezin iyandandachon marasmus kawashakor and so on bizu negerin mawok inchilallen maletno zari ngidi የጤና ሚኒስቴርን ኢንፎርሜሽን መሰረት በማድረግ ለኤግዛማቹ ሰፖርት የሚያደርጋችሁን ጋይድላይን ነው ባጭሩ ይዤላችሁ የመጣሁት ማለት ነው። ኦኬ ስለዚህ እዚ ላይ ምንድነው ማድረግ ያለብን አሲስ ኤንድ ሞኒተር ግሮዝ ዴቨሎፕመንት ኤንድ ኒውትሪሽናል ስታተስ ኦኬ ኒውትሪሽናል ስታተሱን ግሮዛቸውን ዴቨሎፕመንታቸውን እያንዳንዱን ማላሪሽት እናንተ ትሪት ያደረጋችሁ ለነሱ ወደ ማላሪሽትን ከማላሪሽትነት ወጥቷሉ ወይስ አልወጡም እያንዳንዱ ነገር መለየት መቻል ይኖርብናል ወይም ደግሞ አሲስ ኤንድ ሞኒተር ማድረግ ይኖርብናል ግሮዝን ዴቨሎፕመንትን ኤንድ ማልኒውትሪሽን ኦር ኒውትሪሽናል ስታተስን ማለት ነው። ኦኬ ዛዘር ዲያግኖስ ኤንድ ማኔጅ ቻይልድ ዊዝ ግሮዝ development and nutritional problem ስለዚህ ምን ማረግ አለብን diagnose and manage ችግሩን ማወቅ ከዛ በኋላ manage ማረግ መቻል አለብን እነማንን ግሮዝን development and nutritional problem ያለባቸውን ችግር ማወቅ ከኛ ይጠበቃል እንዲሁም manage ማድረግ መቻል አለብን ማለት ነው። ኦኬ ሶስተኛ provide nursing care for a child with growth development and nutritional problem yes as a nurse እኛ ምንድነው ማድረግ መቻል ያለብን nursing intervention nursing care መስጠት መቻል አለብን ምናልባት growth ላይ ችግር ላለ development ላይ ችግር ላለ and also nutritional problem ችግር ላለባቸው ህጻናት nursing care መስጠት መቻል ይኖርብናል ማለት ነው። መጨረሻ ላይ monitor response to managerial of sorry management of growth development and nutritional problem አሁን እዚ ላይ ምንድነው እናረጋው እኛ ለግሮዝ ለዴቨሎፕመንት እንዲሁም ማልናሪሽድን ትሪት ለማድረግ የሰጠነው ኢንተርቬንሽን አለ ያ ኢንተር ለዛ ኢንተርቬንሽን ህፃናቶች ምን አይነት ሪስፖንስ ነው ያላቸው ምን አይነት ሪስፖንስ ነው የሚያሳዩ ያሉት እየተሻላቸው ነው ወይስ እየባሰባቸው ነው የሚለውን ነገር ምን ማድረግ መቻል አለብን ሞኒተር ክትትል ማድረግ መቻል
አለብን ማለት ነው ዛዘርቲንግ ፌዲ ላይ ግሮዝ ዴቨሎፕመንት ኤንድ ኒውትሪሽናል ፕሮብሌም ማወቅ መቻል አለብን በሁለተኛ ደረጃ ግን ኒዮናታል ኬር ምንድነው ኒዮናታል ኬር ኦኬ ኒዮናታል ኬርን እንደ ቼክሊስት እንደ ጋይድላይን ወስዳችሁ እንድታነቡ ሰፖርት የሚያደርጋችሁ ክላስ ነው ባይ ዘ ወይ ዛሬ እያየን ያለ ነው ማለት ነው ሶ ኒዮናታል ኬር ሲባል ምን ማለት ነው ኒዮኔት ማለት ምን ማለት ነው ኒዮናታል ኬር ሲባልስ ምን ማለት ነው እዛው ውስጥ የሚካተቱ ኮመን ፕሮብሌሞች ደግሞ እነማናቸው የሚለው ነገር በግልጽ መታወቅ አለበት ማለት ነው አሲስ ኤንድ ሜክ nursing diagnosis for a neonate with neonatal problem kaza ust common congenital anomaly low birth weight preterm neonatal sepsis neonatal tetanus hemorrhagic disease of newborn and also neonatal jaundice hypothermia hypoglycemia and birth asphyxia ለነዚ ኒዮናታል ኬር መስጠት መቻል አለብን እነዚ ኮመን ፕሮብሌሞች ናቸው ማለት ነው እነዚ ምን ማረግ መቻል አለብን ባጭሩ አሲስ ማረግ መቻል አለብን ነርሲንግ ዲያግኖስ ዴቨሎፕ ማረግ መቻል አለብን ኤንድ ኦልሶ ማኔጅ ኤንድ ዲያግኖስ ማረግ መቻል አለብን ፕሮቫይድ ነርሲንግ ኬር መስጠት መቻል አለብን ሞኒተር ትሪትመንት ሪስፖንስ ማድረግ መቻል አለብን ማለት ነው እነዚህን እያንዳንዳቸውን ኬዝ አሁን ላይ ባጭሩ ማያስ ትችላላችሁ ምንድነው እያንዳንዱን ኬዝ ለይታችሁ ማስታወሻ ላይ ታሰፍሩና ከዛ ከመጀመሪያው ጀምራችሁ ከቨር ያደረጋችሁ ትሄዳላችሁ ማለት ነው ከዛስ ፌዲ ያለቀ ይሄዳል ማለት ነው በጣም ባጭሩ ባጭር ጊዜ ውስጥ ፌዲያትሪክስን ካቨር ማድረግ ትችላላችሁ እነዚህ ኮመንሊ ህፃናቶች ላይ የሚከሰቱ በሽታዎች ስለሆኑ ማለት ነው Okay, ሌላኛው provide nursing care for neonates with problem of what? አሁን የተከስናቸው ራሳቸው ናቸው ድጋሚ ናቸው ስለዚህ nursing care መስጠት መቻል አለብን ለማን ለcommon congenital anomaly low birth weight and preterm neonatal sepsis neonatal tetanus hemorrhagic disease neonatal jaundice hypothermia hypoglycemia and also other okay ስለዚህ እነዚህን ኮመን የሆኑ ኬዞችን መለየት ነርሲንግ ኬር መስጠት ይኖርብናል ማለት ነው ሌላኛው provide neonatal resuscitation neonatal neonateዎችን resuscitate ማድረግ ይኖርብናል ማለት ነው ዛሬ እንግዲህ እንምታነቡበትን ዳይሬክሽን ነው ያሳየው ያለሁት ማለት ነው ኦኬ ሌላኛው monitor neonates response for treatment of እነዚህ ኬዞች ማለት ነው እንግዲህ እንደነገርኳችሁ low birth weight and preterm common congenital anomaly birth injury neonatal sepsis neonatal tetanus hemorrhagic disease neonatal jaundice hypothermia hypoglycemia and resuscitation ጨምሮ ማለት ነው እኛ ለሰጠነው ትሪትመንት ህፃናቶች ምን አይነት ሪስፖንስ እየሰጡ ነው የሚለው ነገር ክትትል እናደርጋለን ማለት ነው ኒዮናት አሁን እዚህ ጋር ግሮዝ አየን ዴቨሎፕመንት አየን ማልኒውትሪሽን አየን ከዛስ ኒዮናታል ኬር አየን ኒዮናታል ኬር ላይ ምን አለ ኮመን የሆኑ ኬዞች አሉ ማለት ነው እነዛን ኬዞች እያንዳንዱን ከለየን አብዛኛው የፌዲ ጥያቄ በዚህ ላይ መሰረት ያደረገ ነው ማለት ነው ይሄን ከቨርስ እናደርግ ህፃናቶችንም በትክክል ትሪት ማድረግ እንችላለን ፈተናችንንም በአግባቡ መስራት እንችላለን ማለት ነው ኦኬ ሌላኛው ደግሞ ኢሙናይዜሽን ነው እንግዲህ ኢሙናይዜሽን ለህፃናቶች ወሳኝ ነው ሶ ኢሙናይዜሽን ላይ ደግሞ አንዳንድ ካልኩሌሽኖችም ጨምራሉ ኤስቲሜቲንግ ቫክሲን ኒድ ኦኬ ፕላን ማድረግ አለብን ሞኒተር ኢሙናይዜሽን እቅድ እናረጋለን ኢሙናይዜሽኑን እናረጋለን ክትትል እናረጋለን ማለት ነው ኤስቲሜቲንግ ቫክሲን ኒድ ካልኩሌሽን ኦፍ ታርጌት ፖፑሌሽን ኢፒአይ ካቨሬጅ ቫክሲን ድሮፕ አውት ሬት ሚስድ ኦፖርቹኒቲ ስለዚህ አሁን እዚህ ላይ ምንድነው ቫክሲን ምን ያክል ያስፈልገናል ምን ያክሉ ተበላሸ ምን ያክል ከቨር አደረግን የሚለው ነገር በካልኩሌሽን የሚታወቁ ናቸው ግን እዚህ ላይ ምንድነው ፎከስ ልናደርግ የምንችለው ኢሙናይዜሽንን በደንብ ማንበብ መቻል አለብን እነማናቸው ክትባት የምንላቸው ራሱ እነማናቸው እዚህ ውስጥ ኢንክሉድ ስለሚደረጉ ማለት ነው መች ነው የሚሰጡት የት ላይ ነው የሚሰጡት ምን ያክል ዶዝ ነው የሚያስፈልገው የሚለው ነገር ከለየን ስለ ኢሙናይዜሽን በቀላሉ ማወቅ እንችላለን ማለት ነው ፕሮቫይድ ቫክሲኔሽን ኤንድ ማኔጅ ቫክሲን ኮልድ ቼን yes ቫክሲንን መስጠት መቻል አለብን ኮልድ ቼኖችን መለየት
እነሱ ለምን ያክል ጊዜ ያገለግላሉ ምን ያክል ጊዜ ነው ክትባትን ማስቀመጥ የምንችል የሚለው ነገር ለምሳሌ ቫክሲን ኬረር ኮልድ ቦክስ ሪፍሪጅሬተር የምንላቸው አሉ። ስለዚህ እነዚህ ነገሮች ምን ይመስላሉ ጥቅማቸው ምንድነው ለምን ያክል ጊዜ ነው የሚያገለግሉት የሚለው ነገር እንድታውቁ መንገድ የሚያሳይ ነው ማለት ነው። ከዛስ ቫክሲን መስጠት መቻል አለበት። አት በርዝ ላይ እነማናቸው የሚሰጡት? አት 6 ዊክ ላይ እነማናቸው የሚሰጡት? አት 10 ዊክ ላይ እነማናቸው የሚሰጡት? አት 14 ዊክ ላይ እነማናቸው የሚሰጡት? ኦኬ? አት 9 መንዝ ላይ ደግሞ እነማናቸው የሚሰጡት? በዝርዝር እናስቀምጣቸዋለን። ከዛስ እነዚህ ክትባቶች የት የት ላይ ነው የሚሰጡት? ህፃን ላይ ባፋቸው ነው? አይም ነው? ኢንትራደርማል ነው? አይቪ ነው? ኤንድ ሶ ኦን ኦኬ። ስለዚህ የት ላይ ይሰጣሉ የሚለውን ጥያቄ እንመልሳለን። ከዛስ ምን ያክል ዶዝ ነው የሚሰጡት? ስንቴ ነው የሚሰጡት የሚለውን ነገር ከለየን ቫክሲን በቀላሉ ያልቃል ማለት ነው። ስለዚህ የፌዲ አንዱ ዋና ነጥብ ኢሙናይዜሽን ነው ማለት ነው። ሌላኛው ወደ ሲስተም ስንመጣ ደግሞ ሪስፓይራቶሪ ሲስተም ዲስኦርደርን እናያለን ማለት ነው። ሪስፓይራቶሪ ሲስተም ዲስኦርደር ላይ እንግዲህ አሲስ ኤንድ ሜክ ነርሲንግ ዲያግኖስ ፎር ቻይልድ ዊዝ ኮመን ሪስፓይራቶሪ ሲስተም ዲስኦርደር ቲቢ። ቲቢ ደግሞ ለኤችአይቪ ሪስክ ነው። ስለዚህ ኤችአይቪን ቲቢን እናያለን ማለት ነው። ኒሞኒያን፣ ቶንሲሎ ፋሪንጃይተስ፣ ሪአክቲቭ ኤርዌይ ዲዚዝ፣ ሚድል ኤር ኢንፌክሽን፣ ክሮፕ፣ ኤፒግሎታይተስ ኤንድ ፓርቲዩስን በደንብ ሪስፓይራቶሪ ላይ ፎከስ ማድረግ ይኖርብናል ማለት ነው። ሌላኛው ፕሮቫይድ ነርሲንግ ኬር ፎር ቻይልድ ዊዝ ኮመን ሪስፓይራቶሪ ሲስተም ዲስኦርደር አሁን የጠቀስናቸው ኬዞች ናቸው። ስለዚህ ነርሲንግ ኬር መስጠት መቻል አለብን። ለማን? ቲቢ ላለባቸው ህፃናት፣ ኤችአይቪ ላለባቸው ህፃናት፣ ኒሞኒያ፣ ቶንሲላይተስ፣ ፋሪንጃይተስ፣ ሪአክቲቭ ኤርዌይ ዲዚዝ፣ ሚድል ኢር ኢንፌክሽን፣ ክሮፕ፣ ኤፒግሎታይተስ ፓርቲዩስ ኤንድ ሶ ኦን። ስለዚህ እነዚህን ኬዞች ምን ማድረግ መቻል አለብን? እንደ ነርስ ትሪት ማድረግ መቻል አለብን ማለት ነው። እኛው ምንድን ነው የምናደርገው ሪስፓይራቶሪ ላይ? ኦኬ እነዚህ ኬዞች አሉ። አዎ። ስለዚህ እነዚህን ኬዞች አንድ በአንድ ከመጀመሪያው ጀምረን ከቨር እያደረግን እንሄዳለን። ልክ እነሱን ስንጨርስ ፌዲ ጨረስኩኝ እንላለን ማለት ነው። ከዛ ወደ ሌላኛው ሲስተም ፌዲ ሪስፓይራቶሪ ጨረስኩኝ ብለን ከዛ በኋላ ሌላኛው ሲስተም ከዛ በኋላ እንደዛ እያለን በአጭር ጊዜ ውስጥ ከቨር ማድረግ እንችላለን ማለት ነው። ሌላኛው ፕሮቫይድ ቤዚክ ላይፍ ሰፖርት ፎር ቻይልድ ዊዝ ኮመን ኢመርጀንሲ። የስ የአደጋ ምልክቶች አሉ፣ በጣም አርጀንት የሆነ ትሪትመንት የሚፈልጉ አሉ። አስፓይሬሽን፣ ፎሬን ቦዲ፣ ቾኪንግ፣ ፖይዝኒንግ፣ ድሮኒንግ ኤንድ ሞኒተር ፕሮግረስ። ስለዚህ አሁን እዚህ ላይ አስፓይሬሽን ምንድን ነው? ፎሬን ቦዲ ምንድን ነው? ቾኪንግ ምንድን ነው? ፖይዝኒንግ ምንድን ነው? ድሮኒንግ ምንድን ነው የሚለውን ነገር እያንዳንዱ መታወቅ መቻል አለበት ማለት ነው። ኦኬ። ሌላ ባዕድ አካል ወደ ሰውነታቸው ሲገባ፣ መርዝ በሚጠጡበት ሰዓት፣ ትንታ በሚኖሩበት ሰዓት ምንድን ነው ልናደርግ የምንችለው? እነዚህ ነገሮች መታወቅ አለባቸው ኤግዛም ላይ ስለሚበዙ ማለት ነው። ኦኬ። ዛዘርቲንግ ሞኒተር ቻይልድስ ሪስፖንስ ፎር ትሪትመንት ኤንድ ኮምፕሊኬሽን ኦፍ ኮመን ሪስፓይራቶሪ ዲስኦርደር። እዚህ ላይ ምንድን ነው ሲቨር ኒሞኒያ ምን ይመስላል? ትሪት ስናደርገው ምን አይነት ሪስፖንስ ነው እየሰጡ ያሉት? ቶንሲሎ ፋሪንጃይተስ፣ ሪአክቲቭ ኤርዌይ ዲዚዝ፣ ኢር ኢንፌክሽን፣ ክሮፕ፣ ኤፒግሎታይተስ፣ ፓርቲዩስ ኤንድ ሶ ኦን። ስለዚህ ቅድም የጠቀስናቸው ኬዞች ሙሉ ትሪት ስናደርጋቸው ምን አይነት ሪስፖንስ ነበራቸው የሚለውን ነገር እንድታውቁ መንገድ የሚያሳይ ነው ማለት ነው። ሞኒተር ማድረግ መቻል አለብን ነው። ሌላኛው ካርዲዮቫስኩላር ሲስተም ዲስኦርደር ቻይልድ ላይ ኮመን የምንላቸው እነማን ናቸው? ኮንጂኒታል ሄርት ዲዚዝ፣ ሪያማቲክ ሄርት ዲዚዝ፣ ኮንጀስቲቭ ሄርት ፌለር፣ አኒሚያ ማለት ነው። ስለዚህ እነዚህን እስኪ ከቨር ለማድረግ ወዲያውኑ ጥረት ማድረግ መቻል አለብን ማለት ነው። ፌዲ ላይ ኮመንሊ ከሚመጡ ጥያቄዎች ናቸው ማለት ነው። ስለዚህ ኮንጂኒታል ሄርት ዲዚዝ፣ ሪያማቲክ ሄርት ዲዚዝ፣ ኮንጀስቲቭ ሄርት ፌለር፣ አኒሚያ። ስለዚህ እነዚህ ነገሮች በደንብ መለየት ከኛ ይጠበቃል ማለት ነው። አሲስ ማድረግ መቻል አለብን። ነርሲንግ ዲያግኖስ ዲቨሎፕ ማድረግ መቻል አለብን። ነርሲንግ ኬር መስጠት መቻል አለብን። ሞኒተር ማድረግ መቻል አለብን ማለት ነው። በአጭሩ ፕሮቫይድ ነርሲንግ ኬር ፎር ቻይልድ ዊዝ እነዚህ ኬዞች ማለት ነው። ኮንጂኒታል ሄርት ዲዚዝ፣ ሪያማቲክ ሄርት ዲዚዝ፣ ኮንጀስቲቭ ሄርት ፌለር፣ አኒሚያ። ስለዚህ ሞኒተር ቻይልድስ ሪስፖንስ ቱ ትሪትመንት ፎር ካርዲዮቫስኩላር ሲስተም ዲስኦርደር። ትሪት ስናደርጋቸው ደግሞ እነዚህ ኬዞች ምን አይነት ሪስፖንስ ይሰጣሉ? ኮንጂኒታል ሄርት ዲዚዝን ትሪት በምናደርግበት ሰዓት ምንድን ነው
ያ ህፃን ልጅ እየሰጠ ያለው ሪስፖንስ እየተሻለው ነው ወይስ እየባሰበት ነው? ይሄን ያንዳንዱ ነገር መለየት ከኛ ይጠበቃል ማለት ነው። ኦኬ? ስለዚህ ሌላኛው ጂአይቲ ሲስተም ዲስኦርደር እንደነገርኳችሁ ዛሬ ፌዲን እንዴት ማንበብ እንዳለባችሁ ምን ላይ ፎከስ ማድረግ እንዳለባችሁ ዳይሬክሽን የሚያሳያችሁ ነው ማለት ነው። ኦኬ? ጂአይቲ ሲስተም ዲስኦርደር ጂአይቲ ሲስተም ዲስኦርደር ላይ ጋስትሮኢንተስታይናል ሲስተም ላይ አሲስ ኤንድ ሜክ ነርሲንግ ዲያግኖስ ፎር ቻይልድ ዊዝ ጋስትሮኢንተስታይናል ዲስኦርደር ዲያሪያል ዲዚዝ ፋይሎሪክ ስቴኖሲስ አፔንዲሳይተስ ኢንቱ ሰሰፕሽን hernia and so on. ስለዚህ እነዚህ ነገሮች በደንብ መለየት ከኛ ይጠበቃል ማለት ነው። ዲያሪያል ዲዝ ምንድናቸው? እነዚህ ዲያሪያል ዲዞች እነማን ናቸው? ኦኬ ፋይሎሪክ ስቴኖሲስ ማለት ምን ማለት ነው? አፔንዲሳይተስ ምንድነው? ኢንቱ ሰሰፕሽን ምንድነው? hernia ምንድነው? እያንዳንዱ ነገር መለየት መቻል ይኖርብናል ጂአይቲ ላይ። provide nursing care for child with common gastrointestinal disorder. ዲያሪያል ዲዝ አለን፣ ፋይሎሪክ ስቴኖሲስ፣ አፔንዲሳይተስ into susception rectal prolapse hernia. ስለዚህ እነዚህ ነገሮች በሙሉ ትሪት ማድረግ እነዚህን አሲስ ማድረግ ነርሲንግ ዲያግኖስ ዴቨሎፕ ማድረግና ነርሲንግ ኢንተርቬንሽን መስጠት ትሪትመንት ሪስፖንሳቸውን ሞኒተር ማድረግ የኛ ኃላፊነት ነው ማለት ነው GIT ላይ። ኦኬ ሞኒተር ቻይልድስ ሪስፖንስ ቱ ትሪትመንት ፎር GIT ዲስኦርደር ለGIT ዲስኦርደር የሰጠነው ትሪትመንት ምን ይመስላል የሚለውን ነገር እንዳሁኑ ኬዞች እንድታውቁ ሪከመንድ አረጋችኋለሁ ማለት ነው። ዛዘ ቲንግ GUT system disorder genito urinary tract system disorder. okay አሁን ሲስተሞች ላይ by the way main organ የሚባሉት እነማን ናቸው? በኋላነት የሚጠቀሱ ኦርጋኖች እዛው ሲስተም ላይ እነማን ናቸው? GIT ላይ እነማን ናቸው? respiratory ላይ እነማን ናቸው? you see እነዚህን እያንዳንዳቸው መለየት መቻል ይኖርብናል ማለት ነው። ስለዚህ እዚህ ላይ ጄኒቶ ዩሪነሪ ትራክት ለምሳሌ ኪድኒ አለ፣ ኦኬ ዩሬተር አለ፣ ኦኬ ብላደር አለ፣ ኦኬ ዩሬተር አለ። ስለዚህ ህመሞች በዚህ ዙሪያ ነው የሚሽከረከሩት ማለት ነው። ሶ እነዚህን ነገሮች ደግሞ ፎከስ ማድረግ መቻል ያለብን አሲስ ኤንድ ሜክ ነርሲንግ ዲያግኖስ ፎር ቻይልድ ዊዝ ጄኒቶ ዩሪነሪ ሲስተም ዲስኦርደር ዩሪነሪ ትራክት ኢንፌክሽን አኪዩት ግሎሜሮኔፍራይተስ ኔፍሮቲክ ሲንድሮም ዊሊያምስ ቲዩመር ፋይሎኔፍራይተስ ኤንድ ሶ ኦን ማለት ነው። ስለዚህ እነዚህን ነገሮች በደንብ ፎከስ አድርገን ማንበብ አለብን። ክሮኒክ ኪድኒ ዲዚዝ፣ አኪዩት ኪድኒ ዲዚዝ፣ አኪዩት ሬናል ፌለር፣ ክሮኒክ ሬናል ፌለር ተመሳሳይ ናቸው ማለት ነው። ስለዚህ እነዚህ ነገሮች ፎከስ አድርገን ማንበብ ይኖርብናል ነው። provide nursing care for a child with genito urinary system disorder urinary tract infection ላይ acute glomerulonephritis ላይ nephrotic syndrome ላይ williams tumor ላይ and also other ጨምሮ nursing care መስጠት መቻል ይኖርብናል ማለት ነው። ሌላኛው monitor child's response to treatment for genito urinary system disorder አዎ እኛ ትሪት ካደረግን በኋላ ምን ላይ ደረሱ እንዴት ናቸው ብለን ታማሚዎቻችንን ቼክ ማድረግ monitor ክትትል ማድረግ የኛ ኃላፊነት ነው ማለት ነው። ኦኬ ሌላኛው endocrine disorder endocrine ላይ እነማን ነው ማየት ያለብን? diabetes mellitus and iodine deficiency disease በዋናነት እነዚህ ነገሮች ፎከስ አድርጉ። diabetes mellitus እንግዲህ commonly ህጻናት ላይ commonly type 1 diabetes mellitus ነው። complicationዎቹን በዛው ማየት ማለት ነው። diabetic ketoacidosis, diabetic retinopathy, diabetic neuropathy, diabetic nephropathy. okay እነዚህ ነገሮች እንድታዩ recommend አደርጋችኋለሁ ማለት ነው። ስለ diabetes general ነገሩን እንድታነቡ including management ማለት ነው። so ሁለተኛው ደግሞ provide nursing care for a child with diabetes mellitus and iodine deficiency disease ለነዚህ ችግሮች ምን ማድረግ nursing care መስጠት መቻል አለብን ማለት ነው። ሌላኛው monitor the progress of child with diabetic and iodine deficiency disease iodine deficiency disease ያለባቸው ህፃናትና DM ያለባቸው ህፃናት ፕሮግረሳቸው ምን ይመስላል የሚለውን monitor ማድረግ መቻል አለብን ማለት ነው። okay ኦኬ ኒውሮሎጂክ ዲስኦርደር ላይ ስንመጣ ደግሞ ምን ላይ ነው ፎከስ ማድረግ ያለባቸው? ኒውሮሎጂክ አሲስመንት ሲጀር ዲስኦርደር ኤንድ ሜኒንጃይተስ ሜኒንጃይተስ ኮመን ነው። ሲጀር ዲስኦርደሮች አሉ። እነዛን ነገሮች መለየት መቻል አሲስና ነርሲንግ ዲያግኖሲስን ማዘጋጀት መቻል አለብን ማለት ነው። ስለዚህ ሲጀር ዲስኦርደር ኤንድ ሜኒንጃይተስ ላይ ፎከስ እናደርጋለን ነው። ዘ አዘር ቲንግ ፕሮቫይድ ነርሲንግ ኬር ኤንድ ሞኒተር ፎር ፕሮግረስ ኦፍ ቻይልድ ዊዝ
seizure disorder and meningitis. Seizure sibal mene malat no. Aine thochu sunna manna chow. Meningitis malat no. Andit no management nader go. Milaun nagar neurologic life focus and tharagu recommend daraga chwalo malat no. Zahazar ting musculoskeletal system disorder. Musculoskeletal system disorder lai osteomyelitis, septic arthritis in badan bitayalachu, fracture in linna inchilalan, dislocation linna inchilalan, sprain strain linna inchilalan, gin commonly is anatochilai, osteomyelitis mindeno, septic arthritis mindeno milo nagar, and the tayo recommend araga chwalo malatano, lenazi, and nazin asmarag machalalaban, nursing diagnosis develop marag, machal, yinorabanal malatano. Okay, provide nursing care for child with common musculoskeletal disorder. Provide nursing care for child with common musculoskeletal disorder. Yeah. Selezinya nursing care mesat machalabin. Commonly musculoskeletal system disorder lai lalu disorder ochu emdemo disease ochu malatno. Monitor child's response to treatment for musculoskeletal system disorder, osteomyelitis, septic arthritis, and so on. Selezi, enazi nagaroch focus adergan malayet machalalabin malatno. Enazi yetekasna chon bamulu cover setadergu, leloch nagar tnanish nagaroch bikarunkwan, bzu. አብዛኛው ፓርት እዚ ላይ ካቨር ይደረጋል እነዛን ደግሞ መጨመርም ይቻላል ማለት ነው በጣም ሲምፕል እና ቀላል መሆኑን እንድታውቁ ይረዳችኋል ማለት ነው ዛሃዘር ቲንግ ኢንትግመንተሪ ሲስተም ዲስኦርደር ኦኬ ይሄ ደግሞ ቆዳ ላይ ያለ ችግር ማለት ነው ሶ አሲስ ኤንድ ሜክ ነርሲንግ ዲያግኖሲስ ፎር ቻይልድ ዊዝ ኢንትግመንተሪ ሲስተም ዲስኦርደር በርን ኤክሲማ ምንድነው ሴሉላይተስ ምንድነው ኢምፒቲጎ ምንድነው SKBC mindinno superficial fungal infection mindinno yemilawun nagar badem focus argachu inditanabu recommend argachu allo malatno burn malat min malatno okay types of burns rule of 9 mindinno how can we calculate fluid okay selezi le burn patient indet no fluidun calculate marege minchil yemilawun nagar badem inditawku lelanyaw gin integumentary system lai sitanabu bacterial disorder mannacho viral disorder which enna man nacho skin lai you see and also fungal disorder enna man nacho endezi leyitachu kasqemtaachu betam lemeleyet support yaragachual ya malet and tsan lij nanta gal lemetakam simeta beqallalu treat marak tichilallachu and tiyaqe lai simetam ihen image adergo selemimeta beqallalu memeles tichilallachu maletno hulet neger no izi laizen iyehedin yallano maletno okay huletenyao Diagnose and manage burn, eczema, cellulitis, impetigo, scabies, superficial fungal infection. Selezi, enazi nagaroch, focus adergan, diagnose and manage nadergalan malatno. Lilanyo, provide nursing care for a child with integumentary system disorder. Selezi, ahunete kasnachonacho, ahu nursing diagnosis, satan, asis adergan. ማ ዲያግኖስ ካደረግን በኋላ ነርሲንግ ኬር መስጠት መቻለብን ነርሲንግ ኢንተርቬንሽን መስጠት መቻል ይኖርብናል ማለት ነው ኦኬ ሌላኛው ሞኒተር ቻይልድ ሪስፖንስ ቱ ትሪትመንት ፎር ኮመን ኢንትግመንተሪ ሲስተም ዲስኦርደር ኦኬ በርን ኤክሲማ ኢምፒቲጎ ስኬቪስ ሱፐርፊሻል ፈንጋል ኢንፌክሽን ሚዝል ስለዚህ እነዚህ ነገሮች መለየት መቻል ከኛ ይጣበቃል ማለት ነው ነርሲንግ intervention setten keza bohala yesetten yallano intervention min lawta amatta blen kitetil mareg inorubnal malatno okay lelanyaw imnci ingidi ihe guideline absanyawun ye system disorderochun mulu mitekallal no malatno wussin kezoch nacho be system lai miqerut malatno common childhood illness even ezi bota lai absanyochu ይካተታሉ ማለት ነው ይሄ ጋይድላይን ነው በዚህ መሰረት ህፃናቶች መታከም አለባቸው ይሄን ምልክት ይዞ ከመጡ ይሄ በሽታ ነው ለዚህ በሽታ ደግሞ ይሄን መድኃኒት ስጥ ይሄን ትሪትመንት ስጥ ተብሎ የተቀመጠ ጋይድላይን ነው ማለት ነው ምን IMNCI ፎከስ ምንና የሚያደርገው በዋናነት ሁለት ነገሮች ላይ ነው አንደኛ manage a child age below 2 months using IMNCI protocol yes births up to 2 months ተብሎ የተዘጋጀ ጋይድላይን አለ ለምሳሌ ኒሞኒያ ብንወስድ cough or cold ኒሞኒያ severe ኒሞኒያ ልንል እንችላለን HIV infected HIV exposed HIV status
unknown ልንል እንችላለን ማለት ነው ለምሳሌ ነው ያልኳችሁ ስለዚህ ይሄ ጋይድላይን ይሄን ምልክት ይዞ ከመጡ እንደዚህ ስትመረምራቸው ይሄን ካየ ይሄ ነው ኬዙ በል ለዚህ ደግሞ ይሄን ትሪትመንት ስጥ የሚል የተቀመጠ ጋይድላይን ነው እሱም በሁለት ይካፈላል በርዛብቱ 2 መንዝ ነው አንደኛው ሁለተኛው ደግሞ manage child age 2 to 59 months using IMNCI protocol you see ሌላኛው ደግሞ ከሁለት ወር እስከ 5 አመት ወይም ደግሞ ከሁለት ወር እስከ 59 ወር ድረስ ያሉ ህፃናት በማለት በሁለት ከፍለን IMNCIን አፕላይ ልናረግ እንችላለን ማለት ነው አንድ ጊዜ ጥያቄው ሲመጡ ራሱ based on IMNCI protocol ይላችኋል ምልክት አንድ ጻን ልጅ ይሄን ምልክት ይዞ መጣ based on IMNCI protocol ምን ሊሆን ይችላል ብሎ ይጠይቃችኋል ማለት ነው ይሄ የተቀመጠ ጋይድላይን ነው ስለዚህ ይሄን IMNCI በደንብ ካቨር ካደረጋችሁ አብዛኛው የፌዲ ፓርት እዚህ ላይ ያልቃል ማለት ነው አብዛኛው ፓርት ባጭሩ እምትጨርሱት ክላስ ነው ማለት ነው ስለዚህ አሁን እናንተ ከእናንተ የሚጠበቀው እያንዳንዱን እየተከተላችሁ መምጣት ነው ማለት ነው ሜዲካል ሰርጂካል እንደ ሜዲካል ሰርጂካል ማተርኒቲን ወይም ደግሞ ኦብስቴትሪክስን ጋይናኮሎጂን እንደ ኮርሱ ፌዲያትሪክስን እንደ ፌዲያትሪክስ ሜንታል ሄልዝ ነርሲንግም ይዤላችሁ መጣለሁ ፓብሊክ ፓርትንም ይዤላችሁ መጣለሁ ሪዲንግ ዳይሬክሽናችሁ በዚህ ጨርስላችኋለሁ ማለት ነው ግን አንድ ነገር ግን ወንድማዊ ምክሬን ላካፍላችሁ ፈልጋለሁ ማለት ነው ይሄንን ጋይድላይን አፕላይ አድርጉት ውጤታማ እንድትሆኑ ሆስፒታል ላይ በመትሰሩት የሆነ ተቋም ላይ በመትሰሩት ነገር ራሱ ኮንፊደንስ እንዲኖራችሁና በኤግዛማችሁ ውጤታማ እንድትሆኑ ይሄንን ጋይድላይን ተከትላችሁ ብታነቡ ሞር ውጤታማ ያደርጋችኋል ለምን ይሄ ከጤና ሚኒስቴር ኢንፎርሜሽን ጋር ተያይዞ ያለ ነው ማለት ነው ሶ በዚህ መልኩ ራሳችሁን አዘጋጁ ሌላኛው ግን አንድ ላሳስባችሁ የምፈልገው እኛ ጋር DS nursing online class አለ ይሄ class ምንድነው የሚያደርገው አሁን ለእናንተ reading direction ያሳየውን ሙሉ በሙሉ online class ተማሪዎች አንድ ባንድ ከexam practice ጋር ከእያንዳንዱ ጥያቄ ጋር እየተማሩ ይገኛሉ እናንተስ ይሄንን እድል መጠቀም አትፈልጉ? እምትፈልጉ ተማሪዎች ጊዜው እንዳይሄድባችሁ አንድ ቀን ባለፈ ቁጥር ክላሱ ያመለጣችሁና እየገፋ ነው የሚሄደው እነዚህ ሪዲንግ ዳይሬክሽኖች እነሱ ጋር ከጨረስናቸው ቆይቷል ስለዚህ አሁን ላይ ምንድነው ያደረግነው ያለነው እነዚህ ሪዲንግ ዳይሬክሽኖች አንድ ባንድ ኦንላይን ክላስ ላይ ያያየን ነው ማለት ነው ይሄንን ክላስ ግን ለመሳተፍ አሁኑኑ እንድታናገሩ ሪከመንድ አደርጋችኋለሁ ስለዚህ ዴስ ነርሲንግ ኦንላይን ክላስን ለማግኘት በ0931 74 54 23 እደግመዋለሁ በ0931 74 54 23 ቢደውሉ ያገኙናል አሁኑኑ ክላሱን ጆይን ማድረግ ይችላሉ ማለት ነው መላው ኢትዮጵያ ተማሪ ከተለያየ ዩኒቨርሲቲ ከተለያየ ኮሌጆች ገብቶ እየተማሩበትና ተምሮ የሄዱበት ክላስ ነው ማለት ነው ተደጋጋሚ ኤግዛም ካልተሳካላቸው እስከ ሰቃይ ተማሪዎች እየተማሩበት ሰቅሎ ዋንጫ ይዞ የወጡበት ተማሪዎች ናቸው ማለት ነው ኤግዛም ካልተሳካላቸው ተደጋጋሚ ኤግዛም ካልተሳካላቸው እስከ ሰቃይ ተማሪዎችን ያያዘ ክላስ ነው እናንተስ ይሄን ኮሚኒቲ መቀላቀል አትፈልጉም ኑ እንዳያመልጣችሁ ስለዚህ ይሄን ነው ልላችሁ እምፈልገው ወይም ደግሞ ቴሌግራም ዩዘር ኔም ላይ @ds nursing ብላችሁ ሰርች ብታረጉን እምታገኙን ይሆናል ማለት ነው ስለዚህ እስከዚህን ሰዓት ድረስ ለእናንተም ቢሆን እስከዚህን ሰዓት ድረስ ከኔ ጋር ቆይታ ስላደረጋችሁ እጅግ አድርጌ ያመሰግንኩ እኔ ደግሞ ከናንተ ጋር ቆይታ ያደረኩት ደስ ነበርኩኝ ቴንክ ዩ ቬሪ ማች ሰላማችሁ ይብዛ